በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ ያንዳንዳችን ልቦና እርሱ አምላካችን በቸርነቱ አድርሶልን ለፍሬ ለበረከት አድርግልን እያን ደጅ እየጠናን የምንከታተለውን ማህደረ ተዋህዶ የዩቲዩብ መልእክታችንን ነው ለዛሬም አምላካችን በወደደልን መልኩ በተለየ ርዕሰ ጉዳይ የምንማማረው። ለዚህ ሰዓትና ደቂቃ እንድንደርስ እድሜውን አበድሮ በቸርነቱ ጠብቆ ከክፉ ከልሎ ያደረሰን አምላካችን አምላከ ቅዱሳን ክብርና ምስጋና ለስሙ ይሁን። እናታችን ንጽሕተ ንጹሓን ቅድስተ ቅዱሳን አዛኝት እናቱም ለሁላችንም ልመና ጸሎቷ አልተለየንምና በመስቀል ላይ ያገኘናት ያደራ እናታችን ናትና አደራሽን ወዳሪት አምላክ ባክሽን ከኃጢአታችን ሳያጠራ እንዳይጠራን ልጅሽ ወዳጅ ፊት ስንቆም እምንፈራሳን ሆን እርሱ በእምነት አጸንቶን ኑ ወዳጆቼ ዓለም ሳይፈጠር በፊት ያዘጋጀውላችሁን መንግስቴን ተወርሱ ዘንድ ብሎ ልጅሽ እንዲያስገባን ለዚያች መንግስቱ እንዲያበቃን ደጅ ጥኝልን ከሚያስፈራው ከሚያሳስበው ሁሉ አንቺ ከልየን ይያል እሷንም ደጅ እየጠናናት እዚህ ደርሰናልና ወላዲተ አምላክም ስለ ጥበቃዋ ስለ ቃል ኪዳኗ ስሟ ይከበር የተመሰገነ ይሁን። አሁን በዓለማችን በተከሰተው ነገርና ዓለማችንንም በአንድ እግሯ ካቆማት እርሱ አምላካችን እኛንም በቸርነቱና በምሕረቱ እንዲከልለን ከመጣብን ቸነፈርም እንዲሰውረን ሁላችንም የሱን አምላካችንን ቸርነት እየናፈቅን ባለንበት ጊዜ በተለያየ ጊዜም ሆነ በየቀኑ በየሰዓቱ የሚነገረን የሚሰበክልን ወደ እግዚአብሔር ወደ አምላካችን እንድንመለስ ነው። በቤታችን ክትት ሽፍን ክድን አድርጎ ሰብስቦ እርሱ አምላካችን እርሱን እናውቅና ስለ እርሱ እንማር ዘንድ ይኸው ጥሩ አጋጣሚ ፈጥሮልን በዚህ ዓለምን እያናወጠ ባለው በኮሮና በሽታ ምክንያት ብዙ ነገሮችን እየተማማር ላይ እንገኛለን በመማር ላይ እንገኛለን። ታዲያ አንዱ ተው ተብለን ወደ እርሱ አምላካችን እንድንቀርብ ከምንጠየቀው ጉዳዮች አንዱና ዋነኛው ኃጢአትን እየጠሉ ወደ እግዚአብሔር የመቅረቡ ጉዳይ ነውና ያንን ካደረግን እግዚአብሔር ይቀርበናል ነው። ወደ ንስሐ እንድንመለስ በፍቅሩ በቸርነቱ ጠብቆ ለዚህ ያደረሰን አምላካችንን መስቀሉን እያየን እንድንኖር ከትላንትና በስቲያ ያደረግነውን እሱ የማይወድልንን ነገር ትተን ወደ ጽድቅ መንገድ እንዲያመጣን ይሄው አምላካችን ያስተማረን እየመከረን ነው። እንግዲህ ጥቅስም ያስፈልገው ጊዜም አይደለም ነገሩ። ዓለም በመናያት ጊዜ በአሁኑ ሰዓት ትምርት የምታስተምረን ሆናለች። እንዲሁ በማየት ብቻ ሰዎችኛ ልብ ላለው ሰው የምንማርበት ነው። ቃል እግዚአብሔር ደግሞ በበለጠ ያበረታል ያጸናናልና አንዳንድ ጊዜ እምቢ ግድ ያለን ያስጨነቀን ያስጠበበን ነገር ከራሳችን ላይ ተጣብቆብን አልወጣም ያለን ብዙ የኃጢአት ስራዎች ይኖራሉ። ታዲያ እኛ ያንን እንዴት አድርገን ነው መላቀቅ የምንችለው የሚለውን እንደው እንደ አንድ ርዕሰ ጉዳይ ይዘን ለዛሬ የምንመካከርበት ወይም አምላካችን እኛን ሊያስተምር የወደደበትን መርሃ ግብራችንን ለዛሬ በዚሁ በማህደረ ተዋህዶ መልእክታችን እናደምጣለን። የበረታው እንደሆን ኃጢአትን የማሸንፍበትን ጥበብ አስተምሩኝ የምንል ብዙ ስለምንሆን እስኪ ከዚህ መልእክት አንድ ቁም ነገር እናገኛለን ብለን ተስፋ እናደርጋለንና ወደ ዛሬው ቀጣይ መልእክታችን እናመራለን። በጥያቄና መልስ የቀረበ ነው። እግዚአብሔር አምላካችን ያስተምረናል። ወጣት ነኝ። ከኃጢአት መራቅና ጽድቅን ማድረግ ዘወትር በልቤ ይፈልጋለሁ። ይሁን እንጂ ራሴን ማንጻት አልቻልኩም። ከዚህኛው ስጠበቅ ሌላኛው ደግሞ ያሸንፈኛል። በዚህኛው ማሸነፊያ በቂ ዝግጅት አድርጌ ሳልጨርስ የማላውቀው አዲስ ችግር ይተካብኛል። የተናዘዝኩትን ኃጢአት ቀኖና ሳልጨርስ ደግሞ በሌላኛው ወድቃለሁ። ኃጢአት መጥላቴ ከኃጢአት ለመራቅ እንዴት አይጠቅመኝም? አንዳንዴ በስተውብኝ እየዘነጋሁ ያልተናዘዝኩባቸው በደሎች ሳይቀሩ እንዳሉ አስባለሁ። የኃጢአት መዝገብ አዘጋጅቼ የቀን ውሎዬን መመዝገቢያ ደብተሬ ላይ የዕለት ግድፈቶቼን ዘረዝርና እስከሚደክመኝ ይጽፋለሁ። ራሴን እስክጠላ ድረስ በእንባ ቆያለሁ። የዚህ ሁሉ ድምር ታዲያ ከኃጢአት መራቅ አልችልም ማለት ነው ወደሚል ድምዳሜ እያደረሰኝ ነው። የማልወደውን የማልፈልገውን ኃጢአትን እየጠላሁት የማደርገው ለምንድን ነው? ለጽድቅና ለመልካም ሥራ ሁሉ የበረታው እንደሆን ኃጢአትን የማሸንፍበትን ጥበብ አስተምሩኝ ይላሉ ጠያቂው። ከአዲስ አበባ ዩኒቨርሲቲ ድህረ ምረቃ አንድ ጠያቂ ናቸው። ትንሽ ቆየት ካለ ጋዜጣ ከስማ ጽድቅ ምስጢር ላካፍላችሁ ከሚል ያገኘነው ነው። ምላሹ እንዲህ ነው።
ጠያቂያችን ምስጢሮን በማካፈል ኃጢአትን የምናሸንፍባቸውን ጥበባት እንድንማማር ምክንያት ስለሆኑ በልዑል እግዚአብሔር ስም ልናመሰግነው እንወዳለን። ኃጢአትን ለመተርጎም ከቅዱሳት መጻሕፍት የተሻለ መፍቻ መፈለግ ሞኝነት ነው። ቅዱሳት መጻሕፍት የእግዚአብሔር መንፈስ ያለባቸው ለተግሳጽና ለምክር ደግሞም ልብንም ለማቅናት ተጽፈዋልና የኃጢአትን ቃላዊ ትርጉም ብቻ ሳይሆን ጠባያዊ ትርጉምም በመስጠት እንድንርቀውና እንድንሸሸው ይረዱናል። ኃጢአትን የምናሸንፍበት ኃይል እንድናገኝም ያስችሉናል። ቅዱሳት መጻሕፍት የማስተዋል የእውቀት የጥበብ ምንጮች ናቸውና። ኃጢአት ምንድን ነው? የኃጢአትን ምንነት ሐዋርያው ቅዱስ ጳውሎስ ከቅዱስ ዳዊትና ከነቢየ እግዚአብሔር ኢሳይያስ ቃል ጠቅሶ እንዲህ በማለት ይተነትንልናል። ጻድቅ የለም፣ አንድስ እንኳ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም፣ አንድስም እንኳ የለም በማለት ኃጢአትን የጻድቅ አለመኖር፣ አስተዋይም አለመሆን፣ እግዚአብሔርን አለመፈለግ ወዘተ በማለት ከቅዱስ ዳዊት ጋር በመስማማት ይተረጉመዋል። ሮሜ ምዕራፍ 3 ቁጥር 11 ከመዝሙር 13 መዝሙር 13 ከ1 እስከ 3 መዝሙር 52 ከቁጥር 1 እስከ 4 እንዲሁም መዝሙር 139 ቁጥር 3 መዝሙር 9 ቁጥር 27 ጋር ማነጻጸር ይቻላል። ነቢየ እግዚአብሔር ኢሳይያስም ስለ ኃጣን ጸባይ ሲገልጥ ለክፋት የሚሮጡ ደም ለማፍሰስ የሚፋጠኑ ሐሳባቸው የኃጢአት የሆነ በማለት የሚገልጣቸዋል። ኢሳይያስ 59 ቁጥር 7 ምሳሌ 1 ቁጥር 16 ሮሜ ምዕራፍ 3 ቁጥር 15 ይበልጥ የኃጢአትን ምንነት ግልጥ የሚያደርጉ ቃላትን እንመልከት። በእምነት ያልሆነ ሁሉ ኃጢአት ነው የሚለው የቅዱስ ጳውሎስ ትምህርትና በጎ ለማድረግ አውቆ ለማይሰራው ኃጢአት ነው የሚሉትን ሮሜ ምዕራፍ 14 ቁጥር 23 እና ያዕቆብ ምዕራፍ 4 ቁጥር 17 ቅዱስ ያዕቆብ የክርስቲያኖች ሕይወት ጥንቃቄ የተሞላው እንዲሆንም ሕግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ምንም ቢኖር በሁሉ በደለኛ ይሆናል ብሏል። ያዕቆብ ምዕራፍ 2 ቁጥር 10 ወንጌላዊ ዮሐንስ የኃጢአትን ምንነት በጥልቀት በጻፈበት የመጀመሪያ መልእክቱ ኃጢአትን የሚያደርግ ሁሉ አመጽን ደግሞ ያደርጋል፣ ጽድቅን የሚያደርግ ጻድቅ ነው፣ ኃጢአትን የሚያደርግ ከዲያብሎስ ነው። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም በማለት የጽድቅና የኃጢአትን የድንበር ምልክት አውቀን እንድንጠብቅ ከእግዚአብሔርም ልጅነት እንዳንርቅ አስተምሮናል። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ከዚህም ትምህርት የተነሳ ቅዱሳን ሁሉ ኃጢአትን እየጠሉ እየሸሹና እየታገሉ በብዙ ትግልና መከራ ወደ እግዚአብሔር መንግስት ገሰገሱ። የእምነት መንገዳቸውንም የምንከተል ክርስቲያኖች ኃጢአትን ከምኞቱ ጋር ከሰቀሉ ቅዱሳን ጋር ህብረት አንድነትም እንዲኖረን እንታገለው ዘንድ ይገባናል። ወንድማችንም ከዚህ ትምህርት የተነሳ ኃጢአትን የሚጠሉት ከእርሱ የሚርቁ የሆኑ ዘንድ እየታገሉ ነው። ይሁን እንጂ እየጠሉትና እየራቁት እንኳ ያሸንፉት ዘንድ አልቻሉም። መፍትሄውን መፈለግ መጀመሩን እንደ አንዱ የማሸነፊያ ጥበብ ይመልከቱና ተጨማሪዎቹን እናክልሎ። ኃጢአት ከምን ይመጣል? እንዴትስ ማሸነፍ ይቻላል? አንደኛ የፈቃደ ስጋ ማየል። ሰው ከሰባቱ ባህሪያት የተፈጠረ የስጋና የነፍስ አንድነት ነው። በዚህ ምክንያት የስጋና የነፍስ ባህሪያት ከባህሪ ተቃርኗቸው የተነሳ እርስ በርሳቸው ይቀዋወማሉ። ቅዱስ መጽሐፍ ይህን ሲገልጽ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እንዲል። ባህሪየ ነፍስ ቅድስና የመሳሰሉትን መልካም ተግባራት ስትወድ፣ ባህሪየ ስጋ ደግሞ የፍትወት ማየል፣ በስሜት መነዳት፣ በምኞት መቃጠልን የመሰሉ ጠባያት አሉት። ፈቃደ ስጋ በፈቃደ ነፍስ ላይ ሰልጥኖ ወይም አይሎ ሲገኝ ኃጢአት በሰዎች ላይ ይነግሳል። መንፈሳዊነት ፈቃደ ስጋን ለፈቃደ ነፍስ ማስገዛት በመሆኑ ክርስቲያኖች ይህን ትግል የሚታገሉት አመጋገብ፣ አመለካከታቸውንና የማይገባ ኑሮን በመተው ሐሳብን እንኳ ሳይቀር በማራቅ ነው። በእንቅርት ላይ እንዲሉ በተለይ ለፈቃደ ስጋው ያደረ ሰው ለኃጢአት የተጋለጠ ባዶ ቦታ ማለት ይሆናል። ኃጢአትን መጥላት ብቻውን ኃጢአትን ለማሸነፍ ኃይል አይሆንም። ፈቃደ ስጋ ለፈቃደ ነፍስ ያደረ እንዲሆን ኃጢአትን ከመጥላት ጋር ደግሞ አብሮ ስጋ እንዲደክም መንፈስም እንዲበረታ ብርቱ ትግል ማድረግ ይገባናል። ሁለተኛ የፈተና መበርታት ወይም ማየል። ክርስቲያናዊ ሰው ምንጊዜም ሕይወቱ በዚህ ፈተና ውስጥ ነው።
ትግሉን ለማሸነፍ የሚደረግ ጥረት ህይወቱ የፈተና መሆኑን ከመቀበል ይጀምራል። ህግጋተ እግዚአብሔርን ለመጠበቅ በጎን የእምነት ገድ ለመፈጸም በተዘጋጀን ቁጥር የመልካም ነገር ጣላት ከኛ ዝግጅት በላቀ ሁኔታ ሊታገለንና ሊመልሰን ከመንገድ ሊያስቀረን የበረታ ፈተና ማምጣቱ አይቀሬ ነው። ስጋዊ ሰውነታችን ወይም አካላችን ከምግብ እጥረት የተነሳ እንደሚታመም ፈቃደ ነፍስም እንዲበረታና እንዲደክም የሚያደርጉ በረካታ ነገሮች አሉ። ሲሲታ ለነፍስ ቃል እግዚአብሔር የነፍስ ምግባ ቃል እግዚአብሔር ነው እንዲል ኃጢአትን ለማሸነፍና ነፍሶን ኃይል ለማድረግ የሚረዳውትን የእግዚአብሔርን ቃል እንዴት እየተከታተሉ እንደሆነና በህይወቶም ያለውን ተግባራዊነት ይገምግሙ። የጠላትን ሰልፍ አይቶ እንደ ጊያዝ ከመበርገግ ይልቅ እንደ ኤልሳ በሚበልጠው እግዚአብሔር መመካትና ራስን ማዘጋጀት አግባብ ነው። አጋንንትንና ኃይላቸውን መፍራት ፈተናውን ልቋቋመው አልችልም ወደ ማለት የሚያደርስ የጠላት ሽብር ነው። በመሆኑም አጋንንት በትጥቅና ስንቅ ተደራጅተው ቢመጡም እንኳ ፈተናው ቢያይልም ኃይልን በሚሰጠኝ በክርስቶስ ሁሉን ይችላልው በማለት ወንድማችን ትግሎን ይቀጥሉ እንጂ እጅ አይስጡ። ጠላታችን ፈተናው እንዲያይል ከመያደርገባቸው ምክንያቶች አንዱ ተስፋ በመቁረጥ ሰልፉን ጥለን እንድንወጣ እጅ እንድንሰጥ ነውና የእግዚአብሔር ቃል ደግሞ እግዚአብሔርን ተስፋ አድርግ በርታ ልብህም ይጽና እያለ ያበረታናል። ሶስተኛ ያፈጻጸም ችግሮች። ኃጢአትን ለማሸነፍ የሚያደርጉት ግብ ግብ የሚያበረታታ ነው። ይሁን እንጂ ሃይማኖትም ሆነ መንፈሳዊነት በጠባያቸው መነሻና መድረሻ ያላቸው የእድገት ሂደቶች ወይም መንገዶች የወጡላቸው ናቸው። ሁለቱንም የያዙበት አያያዝ ወይም ጅማሮ መልካም ሰልፍ እንደመሆኑ ግን ፍጻሜውም እንዲሁ ሊሆን ይገባልና የየዕለት የተጋድሎ አፈጻጸሙን ይገምግሙ። አውቀውም ይሁን ሳያውቁ ወይም በይሉኝታ እንዲሁም ደግሞ በተለያዩ ጥቅማጥቅሞች ተደልለው የሚያዘወትሩበት ቦታ፣ አብረው የሚውሏቸው ጓደኞቹ፣ የጊዜ አጠቃቀሙ ከቤተ እግዚአብሔር የሚያርቅ፣ ከመንፈሳዊ ህይወት የሚነጥል፣ ከመልካም ነገር ሁሉ የሚለይ ከሆነ በጥንቃቄ ራስዎን ይመርምሩ። ለምሳሌ በቀላሉ የሚውሉባቸውን አካባቢዎች፣ ባልንጀሮቹንና ግላዊ ጠባይን ይመልከቱ። ኃጢአትን የሚያስወድዱ ወይስ የሚያስጠሉ? ለመተውና ለመራቅ የሚያግዙና የሚያበረታቱ ወይስ? ጌታችንና መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስጋዌው ጀምሮ መፈጸም እንዲገባ ያፈጻጸም ችግር ሳይገጥም ለማጠናቀቅ ክርስቲያኖች የበረቱ እንዲሆኑ የሚከተለውን ትምህርት ሰጥቶናል። ከናንተ ግንብ ሊሰራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሰረቱን ቢመሰርት ሊደመድመውን ቢያቅተው ያዩት ሁሉ ይህ ሰው ሊሰራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ሉቃስ ወንጌል ምዕራፍ 14 ቁጥር 28 ጠላታችን ሰይጣን ብርቱ ጠበኛና ክፉ ሲረኛም ነው። ብርታቱን በእግዚአብሔር ኃይል ሴራውን በቅዱሳት መጽሐፍት ጥበብ ያሸንፉት ዘንድ ሊታጠቁና የተለየም መንፈሳዊ ዝግጅት ሊያደርጉ ይገባል። የአጋንንትን ኃይል ያርቁ ዘንድ የታገሉት ቅዱሳን ሐዋርያት በጌታችን መዋዕለ ስጋዌ ጋኔኑን ልናወጣ ያልቻልነው ለምንድን ነው በማለት ጠይቀዋል። የሐዋርያትን ፍርሃት ተከትለው ማሸነፍ ለምን አልቻሉም ማለቶ መልካም ነው። የሐዋርያትን ፍርሃት ተከትለው ማሸነፍ ለምን አልቻልኩም ማለቶ መልካም ነው። ኃጢአትን የማሸነፊያውን ጥቂት ጥበባትን እንጠቁሞ፣ አንደኛ ኃጢአትን መሸሽ ኃጢአትን ከማሸነፊያ ጥበባት መካከል አንዱ አድርገው ይጠቀሙበት። የምንሸሸው አንዱን የኃጢአት አይነት ላይሆን ይችላል። ኃጢአት ከሰለጠነባቸው አካባቢዎች፣ ወደ ኃጢአት ከሚገፉ ሁኔታዎች፣ ድርጊቶችና ባልንጀሮች በመሸሽም ኃጢአትን ማሸነፍ ይቻላል። የሚጠሉትን ድርጊት ከመጸየፍና ከመናቅ አልፎ መሸሽ ካልተቻለ ባንወደው እንኳ ሊርቀን አይችልምና በመሸሽ እናሸንፈው ዘንድ ቅዱስ አባታችን ከዝሙት ሽሹ በማለት ይመክረናል። ዮሴፍ ወልደ ያዕቆብ፣ የያዕቆብ ልጅ ዮሴፍ የጌታውን ሚስት የዝሙት ጥያቄ ያሸነፈበት ጥበብም ይሆነው። ንግስቲቱ ልብሱን ወይም መጎናጸፊያውን ጎትታ እስክትነጥቀው ድረስ ጥሏት ሸሽቷልና። ወንድማችን ኃጢአት ይህን ያህል እንኳ ሊታገሎ ቢደርስና ማራቅ ባይቻሎ ራሶ ቀድሞ መራቆ መፍትሄ ሊሆን ይችላል። ዲያብሎስን ተቃወሙት ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ ወደ እናንተም ይቀርባል እንደተባለ። ሁለተኛው
ለዚሁ ለኃጢአትን የምናሸንፍበት ነጥብ ወይም ደግሞ መንገድ ለነፍስ ማድላት ነው። ከስጋ የሆነ የስጋን ነገር ያስባል እንዲል መንፈሳውያን ቅድሚያ ሰጥተው የሚያስቡበት ተግባር ፈቃደ ነፍስ እንጂ ፈቃደ ስጋ አይደለም። የመጀመሪያው የመንፈሳዊነት ትርጉምም ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። ስለዚህ ክርስቲያኖች መበስበስን ከሚያጭዱበት የስጋ ፈቃድ ይልቅ ህይወት የሚሰጠውን ዘላቂ ጥቅም የሚያስገኝላቸውንና ዘላለማዊውን ክብር የሚያጎናጽፋቸውን ፈቃደ ነፍስ በማስቀደም ኃጢአትን ይዋጉ ዘንድ ይገባል። ጠያቂያችን ኃጢአትን ለማሸነፍ በሚያደርጉት ትግል ወይም ተጋድሎ ውስጥ በመርጫው በኑሮውና በጠቅላላ አኗኗሮው ፈቃደ ነፍስን አስቀድመው መጓዝ ከቻሉ ወደ ኃጢአት የሚገፋፋው የስጋ ፈቃድ የስጋን ፈቃድ ድል ማድረግ ይቻልዎታል። በመንፈስ ተመላለሱ፣ የስጋን ምኞት ከቶ አትፈጽሙ፣ ስጋ በመንፈስ ላይ መንገስም ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህ የምትወዱትን ሁሉ ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም በማለት ያስተማረን ሐዋርያው ቅዱስ ጳውሎስ ፈቃደ ስጋን ገድለው ለፈቃደ ነፍስ ያደሩ ይሆኑ ዘንድ ፈቃደ ስጋን ከፈቃደ ነፍስ ለይቶ በወንጌል ከፈሪያቸው ታውቋቸዋላችሁ እንደተባለ ፍሬዎቻቸውን ይዘረዝርልናል። የስጋም ስራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ ሌሎችንም ከገለጸ ወይም ከተናገረ በኋላ ውጤታቸውንም ሲገልጽ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱም በማለት የመንፈስ ፍሬ ደግሞ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ራስን መግዛት ሌሎችንም እንደነዚህ ያሉትን የሚከለክል የለም። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋራ ሰቀሉ ይላል ገላትያ ምዕራፍ 5 ቁጥር 16 እስከ 24። ሌላው ኃጢአትን የማሸነፊያው ነጥብ ሲወድቁ መነሳት ነው። መንፈሳዊነት ኃጢአትን አለማድረግ ይሁን እንጂ ወዶና ፈቅዶ አለመውደቅን የሚጨምራል። ለዲያብሎስ ሴራ ተታለው በስጋ ፈቃዳቸው ተሸንፈው ወይም በሌላ ምክንያት የወደቁ ሰዎች የሚነሱበት፣ የጠፉ የሚመለሱበትና የበደሉ የሚክሱበት መንገድ ንስሐ በመሆኑ ሲወድቁ መነሳት የመንፈሳዊነት መገለጫ ነው። በመሆኑም ከጥንት ጀምሮ ዛሬም ድረስ እግዚአብሔር የኃጥአንን ሞት አይሻምና በልዩ ልዩ መልክ ልጆችን ወደ ንስሐ ይጠራል። ትንቢተ ሕዝቅኤል ምዕራፍ 19 ቁጥር 30። ስለዚህ በኃጢአት መውደቅ ተስፋ የሚያስቆርጥና ከቤተ እግዚአብሔር የሚያርቅ ሳይሆን የበለጠ አምላኬን በድየዋለሁ ልክሰው ይገባል የምንልበት ነው። ከዚህ ውጪ ኃጢአትን በድፍረት መፈጸምም ተስፋ ቆርጦ ተገዥ ሆኖ መኖርም ተጨማሪ ቅጣት የሚያመጡ ናቸው። መጽሐፈ ሲራክ ምዕራፍ 5 ቁጥር 5 ንስሐ የኃጢአትን ስር ነቅለን እንድንጥልና ዳግመኛም እንዳንበድል የሚያግዘን መንፈሳዊ ኃይል ነው። የአባቱን ቤት ትቶ ወደ ኃጢአት ዓለም የገሰገሰውን ያንን ሰው ያስቡት። የጠፋው ልጅ የኃጢአት ምሬቱ የበደልም ክፋቱ በተሰማው ጊዜ አባቱን ይቅርታ ጠይቆ ዳግመኛ ወደ ቤቱ ተመልሶ በቀደመ ክብሩ በልጅነት ማዕረግ እንዲኖር ያደረገው ንስሐ ነው። ሉቃስ ወንጌል ምዕራፍ 15 ወንድማችንም ከኃጢአት ጋር በሚያደርጉት መንፈሳዊ ውጊያ አሸናፊ ሆኖ ዘንድ ኃጢአትን ድል የሚያደርጉበትን ታላቁን መሳሪያ ከንስሐ አባቶ የቀረበ መንፈሳዊ ግንኙነት በመፍጠር ይታጠቁት። ሌላው ጽድቅን ማድረግ ነው። ኃጢአትን የመቃወሚያ ታላቁ መገለጫ ጽድቅን ማድረግ ነው። የጽድቅ ሥራ የታወቀ ነው። ማንም ጽድቅን ቢወድና ቢያደርጋትም ለምን እንዲያደርክ የሚለው የለም። መንፈሳዊ ሰው ኃጢአትን የሚጠላ ብቻ ሳይሆን ጽድቅንም የሚያደርግ በመሆኑ ጽድቅን መፈጸም ከኃጢአት ሐሳብ ሁሉ ያርቃል። ክርስትና የታዘዘውን ከመፈጸም ጋራ ከዚያም በላይ የትሩፋት ሥራ እየሰሩ በበጎ ምግባር ማደግ ነው። ይህም በሕይወታችን እጅግ ከፍተኛ ጠቀሜታ አለው። የትሩፋት ሥራችን የሚያስገኝልን ጸጋና ሀብት አለ። ይህ ደግሞ ኃጢአትን ማሸነፍንም ይጨምራል። ስስትን ድል ያደርጋት ዘንድ የሚታገል ክርስቲያናዊ ምጽዋትን እያበዛ ሲፈጽማት ከስስታምነት ብቻ አይደለም የሚርቀው፣ ምጽዋት በማድረግ ወደሚገኙ ወደ ሌሎች ጸጋዎችም ጭምር ያድጋል እንጂ። ወንድማችን ክርስቲያን ከሕግ በላይ ነው ሲባል ከተሰጠውም አብልጦ የሚሰራ ማለት ነው እንጂ ሕግን እየተጠባበቀ አድርግና አታድርግ የተባለውን እያሰበ ለማድረግና ላለማድረግ የሚጨነቅ ብቻ ነው ማለት አይደለም። ለምሳሌ አትግደል የሚለውን መንፈሳዊ ሕግ ከማወቅ ባለፈ የሚጨነቅለት አይደለም።
ክርስትና ከዚህም አልፎ ወንድሙን ወይም እህቱም እህቱን ጨርቃም እንኳን ይለው ዘንድ እንደማይገባ ያውቃልና የበደለውን ሳይቀር ይቅር ያለ ጠላቱን እየወደደ የሚኖር ነው። የጠላትን ኃጢአት ይርቁ ዘንድ የወደዱትን ጽድቅ በማድረግ ከበረቱ ያኔ ኃያል ይሆናሉና የጽድቅ ስራን ይያበዙ ይፈጽሙት። የታጠቁ ይሁኑ የሚለው የመጨረሻው ነጥባችን ነው። ከስጋዊ ኃይል ጋር የምናደርገው ትግል ከኃጢአት ጋር ለምናደርገው ትግል ምሳሌ ነው። ትግል ያለ ትጥቅ እንዴት ይሆናል? ምንም እንኳ የጠላትን ያህል ባንዘጋጅ አቅሙን ባይኖረን ያግዘናል ያልነውን ያህል በአቅም መታጠግን አስፈላጊና ግድም ነው። በድጋሚ ምንም እንኳ የጠላትን ያህል ባንዘጋጅ አቅሙን ባይኖረን ያግዘናል ያልነውን ያህል በአቅም መታጠግን አስፈላጊና ግድም ነው። ትጥቅ የጠላትን ያህል ባይሆንም የጠላትን ሁኔታ ያገናዘበ ሊሆን ይገባል። ከኃጢአት ጋር ስንታገል የምንታገለው ከስጋና ከደም ጋር አይደለም። በመሆኑም ለዚህ አይነት ትግል ሰይፍና ገመድ አስፈላጊያችን አይደሉም። ይልቁንም የእግዚአብሔርን ቃል በመማር የሚገኝ ጥበብ መንፈሳዊውን ረሃብ የምናስወግድባት ስንቅ፣ ስጋ ወደሙን ጽናትና ብርታት የምናገኝበትን እምነት መታጠቅ፣ ዘወትር በጸሎት መትጋት ያስፈልገናል። በመሆኑም ወንድማችን ትግሉን ከመቀላቀለው በፊት አሰላለፎን ያስተካክሉ ዘንድ ከዚህ በፊት ከኃጢአት ጋር ታግለው ድል ያደረጉ የቅዱሳንን ሕይወት ገድል እያነበቡ የማሸነፊያ ስልቶችን ይንደፉ። አባ ጳውሊ ይህን ዓለም አሸንፎ ኃጢአትን ድል ያደረገበት መንፈሳዊ መንገድ ሌላ ነው። ቅድስት ክርስቶስ ሰምራም ያሸነፈችበት መንፈሳዊ ጥበብ ሌላ ነው። ክርስቲያናዊ ዝግጅቶቻቸውና አሰላለፋቸው ግን ከነርሱ በኋላ ለሚመጡ ሁሉ አርአያነቱ የጎላ የሚያደርገው በአሸናፊነታቸው ነውና ቅዱሳኑ ታግለው የጣሉበትን ጥበብ ይታጠቁ ዘንድ ሕይወታቸውን ማጥናትና መማር ጠቃሚ ነው። ማጠቃለያ ነቢየ እግዚአብሔር ዳዊት በመዝሙሩ መጀመሪያ ላይ ምስጉን ነው በክፎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ በማለት ብጽዕናን ሽተው ከኃጢአት ጋር የሚያደርጉትን ትግል እንዲበረቱበት ያጽናናዎታል። መዝሙር 1 ቁጥር 1 ክርስትና በተግባር እንጂ የሐሳብ ኑሮ አይደለም ወይም የተግባር እንጂ የሐሳብ ኑሮ አይደለም። በመሆኑም ኃጢአትን በጥንቃቄ ብዛት ለማራቅ ከመሞከር ይልቅ በተፈተነና በሚታወቅ መንፈሳዊ ኃይል ገጥሞ ከሽንፈትም ከድልም እየተማሩ እየጠነከሩና እየበረቱ ሳያቋርጡ ይታገሉ። ውድቀቶ ሁሉ የማይደገም ትምህርት ሰጪና በንስሐ የሚዘጋ ይሁን። ለንስሐ አባቶ ነግረው ለእግዚአብሔር በተናዘዙት ኃጢአት የሚቀበሉትን ቀኖና እንደ ካሳ እንጂ እንደ ቅጣት አያስቡት። ያኔ ተስፋ ከመቁረጥ ይልቅ በተስፋ ማደር ልቦንም ማጽናት ይቻልዎታል። ኃጢአትን ከማወቅ ጋራ ጽድቅን ደግሞ መጨመር ኃይልን ይሰጣል። የአንድ የእግር ኳስ ቡድን አባላት ዓላማ መከላከል ብቻ ሊሆን አይችልም። ከመከላከል ጋራ በአግባቡ ታግሎ ለድል ለመብቃት ግብ ማስቆጠርና አሸናፊ መሆን ግድ ነው። ስለዚህ ኃጢአትን እየጠሉ ከኃጢአት ሲርቁ ጽድቅን በማድረግ ደግሞ ትሩፋቶን ያብዙ። የሚገጥሙትን ኃይል ሁሉ ራስዎን እንደ ብላቴናው ዳዊት ጠላቶን እንደ ጎልያድ አስበው ሰልፎን ዘወትር በእግዚአብሔር ስም ይጀምሩ። የጦርነቱ ማብቂያ የጎልያድ ሞት የዳዊት ሹመት እንደሆነ ሁሉ እርሱም በደረሱበት አንድ አይነት መንፈሳዊ ማዕረግ ሳይሆን አካሄዶን ከእግዚአብሔር ጋር አድርገው እርሱም እስኪወስዶ ድረስ ይሁን። ነፍስ ከስጋ ተለይታ ወደ እግዚአብሔር እየተመለሰች እንኳ ወዲያውኑ የማያቋርጥ ጠላት እንዳለን የአባ መቃርስ ገድል ያመለክተናል። መላእክተ እግዚአብሔር የሚያሳርጓት የመቃርስን ነፍስ ሰይጣን መቃርስ ሆይ አመለጥከኝ እያለ በትዕቢት ገመድ ይጠልፋት ዘንድ ሲሞክር አባታችን በትትና ሰይጣን ሆይ ዛሬ ገና ተታለልክ፣ በቀኝ ልቁም በግራ በምን አወቅ ሲል በትትና ቃል ድል አድርጎታል። እስከ መጨረሻ የሚጸና ይድናልና በሃይማኖት ጸንተው የጠላትን ኃይል ሁሉ ድል አድርገው የመንግስቱ ወራሽ የክብሩ አወዳሽ የሆኑ ዘንድ የእግዚአብሔር ቸርነት የንጽሕት ቅድስት ድንግል ማርያም አማላጅነት አይለዮ ይላል። ለዛሬው እንደ እግዚአብሔር ፈቃድ እንግዲህ በተለይ በኃጢአት ተጠላልፈን ከዚያ ደግሞ መላቀቅ እንዴት አድርገን ነው የምንችለው ለሚለው የተወሰኑ ጥቆማዎችን የተከታተልንበት የዛሬው በጥያቄና መልስ ወደ እናንተ ያደረስነው መርሃ ግብራችን። እንደው ይህንን የሚያግዝልን አንድ ጥቅስ ብቻ እንጨምርና ከመጽሐፍ ቅዱስ ለዛሬ ይህን መርሃ ግብራችን ጠቅለል ለማድረግ እንሞክራለን። በሮሜ ምዕራፍ 7 እናንተ ሙሉ ምዕራፉን አንብቡት። እኛ ግን ለዚህ አሁን ለተነጋገርንበት ነገር የሚያግዘንን ምዕራፍ 7 ከቁጥር 14 ጀምሮ
እስከ መጨረሻው ያለውን እንዲናነባለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 7 ከቁጥር 14 እስከ መጨረሻው። ህግ መንፈሳዊ እንደሆነ እናውቃለንና እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ። የማደርገውን አላውቅምና የምጠላውን ያን አደርጋለሁና ዳሩ ግን የምወደውን እርሱን አላደርገውም። የማልወደውን ግን የማደርግ ከሆንኩ ህግ መልካም እንደሆነ መሰክራለሁ። እንደዚህ ከሆነ ያን የማደርገው አሁን እኔ አይደለሁም በእኔ የሚያድር ኃጢአት ነው እንጂ። በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም። የማልወደውን ክፉን ነገር አደርጋለሁ ዳሩ ግን የምወደውን በጎን ነገር አላደርገውም። የማልወደውን የማደርግ ከሆንኩ ግን ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ሰወድ በእኔ ክፉ እንዲያድርብኝ ህግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ህግ ደስ ይለኛልና ነገር ግን በብልቶቼ ከአእምሮዬ ህግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ህግ የሚማርከኝን ደግሞ ሌላ ህግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ ባይምሮዬ ለእግዚአብሔር ህግ በስጋዬ ግን ለኃጢአት ህግ እገዛለሁ ብሎ ሐዋርያው ቅዱስ ጳውሎስ በእውነት እምወደውን ማላደርግ የማልወደውን ደግሞ ማድረግ እኔ ምንኛ ጎስቋላ ሰው ነኝ እያለ ያስተማረው የሚብራራ ነው። በጣም ሰፋ ብሎ ትምህርት የሚሰጥበት ነው። የራሱን የቻለ ግን እንደው በዚህ መልኩ እኛም በዚህ ተፈትነናልና ነው ምንፈልገውን ጸሎትን ጽድቅን አስራት በኩራት ማውጣት እነዚህን ሁሉ እግዚአብሔር የሚወደውን ነገር ሁሉ ማድረግ አቅቶን በማንወደው ነገር ተጠላልፈን ያለን ብዙ ስለሆነን በተለይ በዚህ ጊዜ እንግዲህ እግዚአብሔር አምላካችን ሊመልሰን ሊሰበስበን የሱ ሊያደርገን ከመስቀሉ እግር ስር የምንገኝ ልጆቹ ሊያደርገን ይኸው እያስተማረን እየመከረን ነውና የሚለወጥ የሚጸና አንተን የሚያውቅ ልቦና ስጠኝ እያል በእውነት መጽናት አለብን። ከዚህ ቀደም ምናልባት ይህን ነገር አንስተን እንደሆነ ባናስታውስም ኃጢአት ሁለት ነው። አንዱ ኃጢአት የተከለከለውን አታድርጉ የተባለውን ነገር ማድረግ ነው። አትዋሽ፣ አታመንዝር፣ አትስረቅ፣ በባልንጀራ ላይ በሐሰት መስክር የሚሉ አስርቱ ትእዛዛትና ሌሎችንም ከዚሁ ጋር አመቸም በተለያየ ሁኔታ እኛ ከእግዚአብሔር የሚያርቀንን ነገር ማድረግ ነው ኃጢአት ማለት። የማን የተከለከለውን ማድረግ ኃጢአት ነው። ሌላው ብዙዎቻችን የማናውቀውና ወይም ደግሞ የዘነጋ ነው ቅድምን በጥቅስ ያነሳ ነው በጎ ለማድረግ አውቆ ለማያደርገው ወይም ለማይሰራው ኃጢአት ነው ብሎ ያዕቆብ ምዕራፍ 4 ቁጥር 14 ላይ እንደተነገረ ማለት ነው። መልካም ነገርንም አለ ማድረግ ኃጢአት ነው። አለ መጸለይ ኃጢአት ነው። እግዚአብሔር የሚወደውን ነገር እሱ የሚፈቅደውን ነገር እሱ ደስ ብሎት ከኛ የሚቀበለውን ነገር አለማድረግ ኃጢአት ነው። እስኪ አሁን ጸሎት አለማድረግ ምን ኃጢአት ነው ብሎ ሊያስብ አንድ ሰው ይችል ይሆናል። ስለዚህ በዚህ መልኩ እንድናየው ነው። ኃጢአት የተከለከለውን አታድርጉ የተባለውን ነገር ማድረግ ኃጢአት ነው። አድርጉ የተባለውን ነገር ደግሞ አለማድረግም ኃጢአት ነው። ስለዚህ በዚህ መልኩ መልካም ስራ መልካም ትሩፋትንም አለመስራት ኃጢአት እንደሆነ ያወቅን በጎ ለማድረግ አውቆ ለማይሰራው በጎ ለማድረግ አውቆ ማለት ጸሎት ጥሩ መሆኑን ወንሳ መግባት ጥሩ መሆኑን ከእግዚአብሔር ጋር የሚያገናኘውን ነገር መስራት ጥሩ መሆኑን ያወቀ ለማይሰራው ኃጢአት ነው ተብሏልና በዚህ መልኩ በእውነት ልባችንን ያሳመን እርሱ አምላካችን የቸርነቱ ስራ ሰርቶልን ወደ መልካሙ ፍቅሩ ወደ ፍቅሩ ወደ ጸጥታው እርሱ ወደ ወደደልን ወደ መልካሙ መንገድ እንዲያመጣን ደጅ የጠናን ይህን ጊዜ እንድንጠቀምበት ያስፈልገናልና በዚህ መልኩ እንድንጽናና ነው እንግዲህ እግዚአብሔር አምላካችን ይህን የነገረን። ይቆየን። አቤቱ አንተን መፍራትን በልቦናችን በጓም ልኮተንም በህሊናችን ጨምር። ማህደረ ተዋህዶ ለዛሬ እንደ እግዚአብሔር ፈቃድ እንግዲህ ይህን መልእክት አድርሳናለች። ይህን መልእክት ብቻ አይደለም እስከዛሬ የቀረቡትን መርሃግብሮቻችን ሌሎቹንም ሁሉ እየተከታተላችሁ ወዳችሁት ከሆነ እንግዲህ ያው ሰብስክራይብ በማድረግ የሚወጡት መልእክቶች የደወል መልእክቷንም በመጫን በየጊዜው የምናወጣቸው መልእክቶች መከታተል ትችላላችሁ። በፌስቡክም እንደዚሁ ላይክ እና ሼር በሌሎችም መልኩ እንደዚሁ ለሚያደምጡ ሁሉ ማዳረስ እንዳትዘነጉ ከወዲሁ እንደ እግዚአብሔር ፈቃድ መልእክቱን እናስተላልፋለን። የቀጠሮ ሰዎች ይበለን። የፍቅር የቸርነት የረዴት የበረከት የሰላም አምላክ ቸሩ መድኃኔዓለም የቅዱሳን አምላክ አንዱ የንጽሕት ቅድስት ድንግል ማርያም ልጇ መድኃኔዓለም ኢየሱስ ክርስቶስ ይህን ጊዜ አሳልፎልን መልካሙን ጊዜ አምላካችን በቸርነቱ እንዲያቀርብልን በቤቱ ዳግም እንዲሰበስበን ባለንበትም ቢሆን ደግሞ በበለጠ ጸጋውና በረከቱ እንዲጎበኘን የሚያሳስበን ነገር ሁሉ ከእግራችን በታች በመስቀሉ እንዲጠልልን ስለ እናቱ ብሎ እንዲለመነን ፈቃዱ ይሁንልን። ይቆየን።